ተመስጥልኝ እንግዲህ ዛሬ ሁለት የክብር እንግዶች አሉኝ ወጣቶች ናቸው ያው ወጣቶችን እንጋብዛለን እና አበረታታለን የሰሩትን ስራ ደግሞ ወደ ተመልካቾች እናቀርባለን እና ራሳችሁን አስተዋውቁና ምን እንደተዘጋጀላችሁ ነገሩልኝ እንኳን ደህና መጣችሁ ወደ ጆሲ ላውስ እንኳን ደህና ቆያችሁ ሼፍ ዴርክ ይባላለሁ አርቲስት አርቲስት አብታው ይባላል እንግዲህ በዛሬው ዝግጅታችን ያዘጋጀንላችሁ የተለያየ አይነት ምግቦች አሉ ለእናንተ ተስማሚ የሚሆነው ነገር እናዘጋጅ ያው ከረምሩ ተሽከረውራል እንግዲህ መልካም ፕሮግራም እንደሚላችሁ እንመኛለን መልካም እንግዲህ ምግቡ በደንብ ይሰራልን እኛም ውስጥ ወደ ዩቲዩብ ቦታ እንሄዳለን እንወያያለን እንጫወታለን ከዛ ስንጨርስ ደግሞ መተን ምግባችንን እንመገባለን መልካም የምግብ ማዘጋጀት ስነ ስርዓት እናመሰግናለን እናመሰግናለን ሰላም ክብራትና ክብራን የጆሲ ኢን ዘ ሃውስ ሾ ፕሮግራም ታዳሚዎች ጆሲ ኢን ዘ ሃውስ ሾ እነሆ ተጀመረ ቀደም ሲል በቀይ ምንጣፍ ስነ ስርዓትና በምግብ ማብሰያ ስፍራው እንደተመለከታችኋቸው ሁለት ወጣቶችን ካላዲስ ታለንቶች ጋር ይዘንላችሁ ቀርበናል በዛሬ ፕሮግራማችን በመጀመሪያው ክፍል ፕሮግራማችን ድምጽን በማስመሰል ችሎታ ያለው ወጣት ይዘንላችሁ ቀርበናል በክፍል ሁለት ፕሮግራማችን ደግሞ በፊልም ጥበብ ወይም ደግሞ በ3D አኒሜሽን ጥበብ ባለሙያ የሆነ አንድ ወጣት ይዘንላችሁ እንቀርባለን በመጨረሻውና በሶስተኛው ክፍለ ጊዜ ደግሞ ከስቱዲዮ ጣብለን ያዘጋጀንላችሁ የሶስተኛ ክፍል ደግሞ ፕሮግራም አለን ሁሉንም ፕሮግራም እስከ መጨረሻ ድረስ እንድትከታተሉ እንጋብዛችኋለን በቅድሚያ ወደ ውይይታችን ከመሄዳችን አስቀድመን የዛሬውን ጥያቄ ላስታውሳችሁ ለጥያቄው መልስ ከሚሰጡን ተመልካቾቻችን መካከል አምስት ተመልካቾች ለበዓል አምስት በግ ለእያንዳንዳቸው አንዳንድ በግ ጆሲ ኢን ዘ ሃውስ ሾ ያበረክታል ማለት ነው ጥያቄው ይመስላል እንኳን ወደ ጆሲ ኢን ዘ ሃውስ ሾ በሰላም መጣ እስቲ በቅድሚያ ስምህና ትውልድህን እድገትህን አስረዳ ገዛኸኝ እባላለሁ ወደ አርሲ ቦቆጂ አካባቢ ነው ተወለድኩኝ ና ከዛ የ15 አመት ልጅ ሆኜ ነው ወደዚህ ወደ አዲስ አበባ አካባቢ መጣሁኝ ከዛ በኋላ ከዛን ጊዜ ጀምሮ በቃ እዚሁ ነው ያለሁት እዚህ ጆሲ ኢን ዘ ሃውስ ሾ ላይ ያው የተለያዩ ወጣቶች አዳዲስ ወጣቶች የራሳቸው ችሎታና ብቃት ያላቸው ወጣቶችን ያመጣን ያላቸውን ችሎታ ወደ ህዝቡ ወይ ደግሞ ወደ ተመልካች እንዲያሳዩ የምናደርግበት ፕሮግራም ላይ ነው የምንገኘው እንግዲህና አንተም አምነንብህ እዚህ ቦታ ላይ የተለያዩ ችሎታዎች እንዳሉ አምነን ለተመልካቾች የተለያዩ ነገሮችን እንታቀርብላችሁ ነውና እንደው ለመግቢያ እንደምታወቂያ ማለት ነው ድምጽ የማስመሰል ችሎታን በጥቂቱ አሳየን እስቲ ከህፃናት ሳቅ ልጀምር እሺ ኦ ኦ ኦ
ቀጥሎ ደግሞ ይሄ ኛው ያብታም ልጅ ነው እንደዚህ ነው የሚለው ይሄኛው ደግሞ የደሃ ልጅ ነው መብቱ ለማስከበር ነው እንጂ የሚያለቅሰው አለቃቀሱም ለየት ይችላል ብሎ ነው የሚያለቅሰው በቃ እሺ እና ከዛ ደግሞ እንደዛ ማልቀሱ አይቀርለትም መጋት ወይንም በጉልበት ማጠጣት ነገር አለበት እንዴ እኔ ማስቸግረኛል አለቀህም ይሉና በቃ ለክ አንገቱን ይዝልህና አይዞ በቃ እስቲ እንዴ ማልቀስ ብቻ ነው እስቲ ሳቅ እስቲ እናመሰግናለን እንደዚህ የድምጽ ማስመሰል ነገር ነው መቼ ነው የጀመርከው እንዴት ወደዚህ ሙያ ለተቀባቻልክ እኔ ያው ዝም ብዬ እውቅና የለኝም እንግዲህ የእንሰሳት መብት ተከራካሪ ብዬ ነኝ ራሴን መሳየመው እንሰሳት ላይ አንዳንድ ጊዜ በደል ይደርሳል ለምሳሌ ለሽንኩርት ለተለያዩ ዘምቢል የተለያየ ለዶሮ ግን እንደዚህ ወደ ታች አንጠልጥሏት ነው በቃ ይዟት መሄዱት በጎቹንም እንደተሸክመው ማለት አዎ በቃ በሲቢያጎን ፍየል ትጫለች በቃ እንደ ጉድ ርር በላ በግስ አይጨውምና ለዚህ ነው በተለይ እንትን ምለው በቃ እሱን ያየ በቃ የነሱን ድምጽ ያስመሰልክ አዎ እነሱን ያስመሰልኩኝ ነው በቃ ለበዚህ ምክንያት አሁን በምን ሙያ ላይ ነው የምትተዳደረው አንተ እኔ በፊት ሹፈርና ነበር መሰራ አሁን ወደ ጸጉር ሙያ አገባሁኝ የወንዶች ነው አዎ የወንዶችን ጸጉር አስተካክላለሁ እንዴት ነው ስራ ጥሩ ነው ጥሩ ነው በኢትዮ ታለንት ሾው ላይ ተወዳዳሪ ነበርክ አዎ እና ምን ደረሰ እሱ ጉዳይ ያው እስከ ከአንድም እስከ ሁለተኛ ዙር ላይ በጣም በቃ ጥሩ አስተያየት እየተሰጠኝ ነበር ከዳኞችም ከዚህ ከመድረክ ውጪ ያሉት እንትን አደራሽ ውስጥ ያሉት እና በመሃል ላይ እየተወዳደርኩ ጠርቶኝ ነበር ለሶስተኛ ዙር በቃ አመመኝና በመሃሉ ያው ውድድሩን ሳልካፈል ዙሩ አመለጠኝ እንጂ መኪናው አንተ ነበር የምትወስደው እንዴ እርግጠኛ ነኝ በቃ በጥሩ ምክንያቱም አካሄዴ ጥሩ ነበር የተለያዩ እንስሳት ድምጽን ታስመስላለህ የእንስሳት መብት ተከራካሪ ነኝ ብለሃል እስቲ ወደ እንስሳቱ ደግሞ እንሂድና ትንሽ አዝናናን እስቲ ኩኩ መለኮቴ ትባላለች እቺኛ በኢትዮጵያ ውስጥ በአለ የምትባለው እንደዚህ ነው የምትለው እነኚህ ደግሞ የጣራ ላይ እርግቦች እንደዚህ ነው የሚሉት እነኚህ የጣራ ላይ እንትን እርግቦች ናቸው እሺ እንደዚህ ነው የሚሉት እቺ ደግሞ ምንድነው ይሄ ሟርተኛ ብሎ ያባሩዋታል አብዛኛውን ጊዜ እንትን እቺ ጉጉት እቺ ጉጉት አዎ እቺ ያው በኦሮምኛ አንዳንድ ጊዜ ረብ ሲሃኩት ሶማሊ ይላሉ በቃ እሷ ድምጧን ባሰማች ጊዜ ሀዘን በሰፈሩ ይመጣል ይባላል ሀዘን በሰፈሩ ይመጣል ምናምን ነው ትትት ትላል ይሄ ኪቹኩት ወይም ባጭሩ አስቀሩ እንደማለት ትትት ትላለች ልክ ደግሞ ወደ እንትን ደግሞ ልክ አንዳንዴም ደግሞ ትትት ጎትት እምትለው አራ አንቺ ነው ይጎትተሽ ይላል ወልጊዜ በቃ የተማስቀምጧትም ያባርሯታል እና እንደዚህ እንትን አለ በቃ አይወዷትም በቃ እቺ በተለየ ለሊት እርግብ ሌላ የምን እንስሶች ድምጽ አለ እቺኛው ደግሞ ስራት ያሰቃያት ቡችላናት
ፈቱኝ ይያለሽ አ ፈቱኝ በቃ ያው ማን ይሰማታል ስትጭ በጭውት ሞታታለች እንጂ እሺ ይሄኛው ደግሞ የሀብታሙሻ ነው ባጫጫው ራሱ ያስታውቃል ይሄኛው የሀብታሙሻ ነው በቃ በድምጽ ራሱ ያስታውቃል በቃ ሲያስገመግል ይሄኛው ደግሞ ይሄኛው ግቢ ውስጥ ታስሮ የቆየ ያርጅቶ ግቢ ውስጥ ያረጀ ውሻ ነው ይሄኛው እና ልክ በግ እንዳይሉት ብቻ ነው እንደዚህ ነው የሚጮህ ይኛው አዎ በግ እንዳይባል ነው በድምጽ ሻለ ነው ወነ ድምጽ ኮቴ ምናም ነገር ሲሰማ በቃ ዝም ብሎ ይጮሃል እና እንደዚህ ነው ይሄኛው የዶሮ ዶሮ ይሄ ሚስቱን በጣም ይወዳታል ካቢላ ዱኑ ልክ ከቢላ ድኑኝ ምልም ይመስላል በቃ እና እንደዚህ ይሄኛው ደግሞ የእንቁራሪት ድምጽ ነው ልክ ክረምት አካባቢ ሲመጣ እንደዚህ ነው በቃ እንትን ይብሉት በጣም እናመሰግናለን እንግዲህ ገዛኸኝ አሰፋ በጣም ለየት ያለ ታለንት ነው ያለ ወይም ችሎታ ነው ያለ እዚህ በጆሲ እንዳውሽ ላይ ተገኝተ ለተመልካቾቻችን እንደዚህ ደስ የሚል ጊዜ ስለሰጠህን እኔንም ስላዝናናህኝ አመሰግናለሁኝ በቀጣይም ደግሞ አዳዲስ ድምጾችን ሞክረህ በሌላ ፕሮግራም እንገናኛለን የሚል ተስፋ አደርጋለሁኝ እንደው መልእክት ካለ ማስተላለፍ የምትፈልገው መልእክት ካለ ማመስገን የምትፈልገው አካል ካለ እድል ልስጥ እሺ ማመስገና ካለ ማመሰግናቸው ከበደ ደምሴንና አሰገደች ቡጋለን ከነ ቤተሰቡ ቻ እንደገና ያው ወደዚህ ይሄንን ድምጽ ወደ ኢትዮ ታለንት ሾ እንድሞክር ሲገፋፋኝ ነበር መኮንን ይባላል እና ጌታውን አሰፋም ይባሉትን ያው እነኝም አመስገን ፈልጋለሁ እናንተም ያው ጠሪ አክባሪን ሁሉ ጊዜ አክብራችሁ ያው እዚህ ፕሮግራም ላይ ስለጋበዛችሁኝ አመሰግናለሁ እሺ እኛም እናመሰግናለን ጥሪያችንን አክብረህ እዚህ ጆሲ እንዳውሽ ላይ ስለተገኘ መልካም የሥራ ጊዜ እንመኝልሃለን እናመሰግናለን እሺ እኛም እናመሰግናለን ክብራትና ክብራን ተመካቾቻችን ጆሲ እንዳውሽ በኢቢኤስ ቲቪ ብቻ ዛሬ ለየት ያለ ፕሮግራም ይዘንላችሁ የቀረብነው ሶስት ፕሮግራሞች አሉን በመጀመሪያ እንግዲህ ቀደም ሲል እንደተካተላችሁት ገዛኸኝ አሰፋ ድምጽ በማስመሰል የተለየ ተሰጥኦን ያሳየበት ፕሮግራም ነው እንግዲህ ቀደም ሲል በመግቢያ ላይ እንደነገርኳችሁ አዳዲስ ወጣቶችን እድል በመስጠት እዚህኛ ፕሮግራም ላይ የተለያየ ችሎታቸውን ለእናንተ የሚያደርሱበት ሁኔታዎች ነው የምናየው ያለነው ደስ የሚል ጊዜ ስለተናል እናመሰግናለን በጆሲ እንደ ሃውሽ ላይ ያላችሁን አስተያየትና ጥያቄ በኤስኤምኤስ 89 ላይ ኤስኤምኤስ አድርጉን በፌስቡክ አድራሻችን ጆሲ እንደ ሃውሽ የሚለውን ላይክ ፔጅ ላይክ አድርጉ በሰፈኑ ጥያቄዎቻችሁና አስተያየቶቻችሁን ለኔ አድርሱኝ የዛሬውን ጥያቄ ላስተዋውሳችሁ ለጥያቄው መልስ ከሚሰጡን ተመልካቾቻችን መካከል አምስት ተመልካቾች ለበዓል አምስት በግ ለእያንዳንዳቸው አንዳንድ በግ ጆሲ እንደ ሃውሽ ያበረክታል ማለት ነው ጥያቄው ይሄን ከረፍት በኋላ ተመልሰን ተገናኝተናል በመካተል ላይ የምትገኙት ጆሲ እንዳውሾ በኢቢኤስ ቲቪ ብቻ ዛሬ በተለየ ሁኔታ ሶስት የተለያዩ አይነት ፕሮግራሞች ነው ይዘንላችሁ የቀረብነው በክፍል አንድ እንደተመለከታችሁት የተለያዩ ድምጾችን የሚያስመስሉን ወጣት ጋብዘን ደስ የሚል ቆይታ ነበረን አሁን በክፍል ሁለት ፕሮግራማችን ላይ ነው የምንገኘው አሁን ደግሞ የጋበዝኩት ወጣት በአኒሜሽን ጥበብ በጣም ደስ የሚል ተሞክሮን ሊያሳየንና ወደናንተ ሊያቀርብ ነው እዚህ የጋበዝኩት ጆሲ እንዳውሾ ላይ ራሱን ያስተዋውቀንና ወደ ውይይታችን እንሄዳለን
እስቲ በቅድሚያ እንኳን ወደ ጆሲ እንደ ሃውስ ሾው በሰላም መጣ ራስን አስተዋውቀን እስቲ እንኳን በደና ቆያችሁኝ ስሜ ሰመረ ፍቃዱ ይባላል አኒሜሽን አርቲስት ነኝ ሰፈሬት ነው በራስ ደስታ አካባቢ ሞካቻም ይባላል የድሮ ሰፈሬ ልጅ ነህ ማለት ነው አዎ እዛ አካባቢ በፊት እዛ አካባቢ ነበር እኔ የምኖረው ያው ሰመረን የጋበዝኩት ምንድነው ብዙ ጊዜ የአኒሜሽን ፊልሞች በውጭ ሀገር ላይ የተለመደው በውጭ ሀገር የምናያቸው የአኒሜሽን ፊልሞች ደግሞ እጅግ በጣም በርካታ ሚሊዮን ገንዘቦች ወጥተውባቸው ነው ወደ ተመልካች የሚቀርቡትና በኢትዮጵያ ብዙም አልተለመደም የአኒሜሽን የ3D ፊልሞችን ማየት እጅግ በጣም አናሳ በጣም እጅግ በጣም ጥቂት የሚባሉ ጥቂት ስራዎችን ነው የምናየውና እኔ በመሃል ዩቲዩብ ላይ የተለቀቁ ሁለት ቪዲዮዎችን ተመለከትኩኝ በተለያየ ወቅት እና እነኚህ ቪዲዮዎች እጅግ በጣም ደስ የሚሉ ናቸው በተለይም ደግሞ ኢትዮጵያዊ ባህላችንን ያልዘነጉ መሆናቸው ኢትዮጵያዊ ተች ያላቸው መሆናቸው እጅግ በጣም አስደስቶኝ ይሄንን ወጣት ለማግኘት ተነሳሳሁኝ ማለት ነው እኔ ተነሳሳሁበትን ቪዲዮዎችና እዚህ የጋበዝኩበትን ምክንያት ስለሱም የበለጠ እንድታውቁ ሁለቱን ዩቲዩብ ላይ ተለቀቀው እጅግ በጣም ተወዳጅ የሆኑ በ3D አኒሜሽን ሰመረ የሰራቸውን ስራዎች ተካትለን እንመለስ እንግዲህ ቀደም ሲል እንደተካተላችሁት ሁለት የ3D አኒሜሽን የሙዚቃ ቪዲዮዎችን ነው ያዘጋጀልን ሰመረ። እነኚህ ቪዲዮዎችን ስንመለከት ያው በውጭ ዓለም ቀደም ሲል እንደነገርኳችሁ እጅግ በጣም በርካታ ሚሊዮኖች ወጥቶባቸው የሚሰሩ የጥበቦች ናቸውና ይንን ጥበብ ለመስራት እንዴት እንደተነሳሳ እንዴት ሐሳቡ እንዳደረብህ እንዲያን ነገር ለመስራት እንዴት እንደተነሳሳ ውስጥ አጫው ተነስተ ይሄኛውን ስራ እንድሰራ ያነሳሳኝ ነገር ቢኖር ከልጅነት ጀምሮ የምወዳቸው ነገሮች ነበሩኝ የስዕሎች የመሳል ፍላጎቶች ነበሩኝና ተረት መጻፎችን ሳያቸው ወይ ደግሞ ስዕሎቹን በማይበት ሰዓት ስዕሎቹ እንዳለ ምስላቸው ጭንቅላቴ ውስጥ ማየው እንደ መጻፍ ወይ እንደ ስዕል ብቻ ሳይሆን ውስጥ ያለው እንቅስቃሴው ንስሎ አለው ባይምሩ ውስጥ ነው ልክ እንደ ፊልም ይያረክ ማለት ነው ለፊልም ነው ማስባችሁ ነው እያንዳንዱ ስዕል ምስሎ ጭንቅላቴ ውስጥ አኒሜት አርጎ እንቅስቃሴ ይፈጥርበታልውና ከነዚህ የመሳሰሉት ነገሮች እነዚህ አይነት ስራዎች እንድሰራ አብቅቶኛል በያስባው አዎ መነሳሳት የፈጠሩብህ ያው ስዕል ከመሳል ጋር ተያይዞ ነው እነኚህ ሁለት ስራዎች ሰርተህ በዩቲዩብ ላይ እንዲታይ አድርገሃል ያው ራስ አፕሎድ አድርገው ማለት ነውና ዩቲዩብ ላይ ያሉ ምን ያህል ተመልካች አገኘ እና የተመልካቾችስ የሰጡህ አስተያየት ምን ይመስላል አው የመጀመሪያው ስሬን የለቀኩ ጊዜ የመጀመሪያው ስሬ የቡሄ ባህል አከባበር የኢትዮጵያ ባህል አከባበር ነውና እሱ ባህላችን እየጠፋ ይሄዳል እኛ ልጅ ሆነን ጨፍሮ ሁሉም ብዙ ኢትዮጵያዊ ጨፍሮ ያለፈው ባህል ነውና ኋላ ላይ እየፈዘዘ የሚሄድ ነገር አለው ሳይው እየፈዘዘ የሚሄድበት ነገር አለውና ባህላችን ቀስ ይያለ ይሄን የምሰለ ስነ ስርዓት ቀስ ይያለ ይጠፋ ጀመረና ይሄኛውን የመስራት ሐሳብ አደረብኝና አጭር ደቂቃ የቡሄ አኒሜሽን አከባበር ሰራውኝ በዚህ ተነስቼ ማለት ነው ከዛ ፖስት ባረኩበት ሰዓት መጀመሪያ ለራሴ ላይው ፈልኩኝ ከሰራውት በኋላ እስቲ የሰው እንደ ተመልካች ማለት ነው እንደ ተመልካች ራሴ አየሁትና እስቲ ደሞ የሰውን አስተያየት ደሞ ልመልከትበት አልኩኝና ወደ ኢንተርኔት አፕሎድ አረኩት ማለት ነው ዩቲዩብ ላይ እና በአስገራሚ ሁኔታ በአጭር ጊዜ ውስጥ በመቶ ሺዎች የሚቆጠሩ ቪዎች አሉት በጣም ብዙ ቀላል የማይባሉ አስተያየቶች ከውጭ ሀገርም ከዚህ ሀገርም በጣም
ሚነኩ አስተያየቶች አሉና ጥሩ የሚባሉ ማለት ነው ጥሩ የሚባሉ ናቸው ሰው ምን ያህል ለሀገሩ ፍቅር እንዳለው ለባሉ ያለውን ነገር አየውበት እና በጣም ትልቅ መነሳሳት ፈጠረብኝ በአጭር ጊዜ ውስጥም እስካሁን ድረስ ወደ ኦልሞስት ወደ እስካሁን ድረስ ወደ 500 ሺህ አካባቢ ቪው አለው ማለት ነው። ሁለተኛውስ ቪዲዮ? ሁለተኛው ቪዲዮ በዚህ በአዲስ አመት ነበር የለቀኩት ብዙ ሰው አላየልኝም እንደዛኛው ግን ጥሩ የሚባሉ አስተያየቶችም አሉት ሰው ጋር ብዙ አልደረሰም በያስባለው ይሄኛው ቢታይ ይሄኛው ደግሞ ከዛኛው አው ከዛኛው ከመጀመሪያው ይሄኛው በጣም ቆንጆ ነው ይሄኛው በጣም ካለርፉል ነው ከዛኛው እንደገና ደግሞ ጥሩም ተሰርቷል ከነበረው ጊዜ ማቋያ እና ጥሩ ሰው ጋር ቢደርስ በጣም ሰው እንደሚወደው ተስፋ አደርጋለሁ እኔ እናንተም እንግዲህ ያው ያንን ቪዲዮ ነው ዩቲዩብ ላይ ነው ሰው ያሳየኝና ለአዲስ አመት በጣም ነው ደስ ያለኝና ኢትዮጵያዊ ነው በቃ ያደግንበትን ማህበረሰብ ያደግንበትን አካባቢ የሚያስታውስ ነው በጣም ቆንጆ የ3D አኒሜሽን ክሊፕ ነው የሰራውና ከዛ ላይ ነው እንደው ማድራሻህንም አግኝቼ ወደ አንተ መደወልኩትና ወደዚህ ፕሮግራምም ልጋብዝህ የፈለኩት ማለት ነውና በጣም ደስ የሚል ነው ያው ተመልካቾችም አይተውት እንደሚወዱት ተስፋ አደርጋለሁኝ እንደዚህ አይነት ጥበብ ለመስራት ወይም ደግሞ በዚያ የ3D አኒሜሽን በፊልም ኢንዱስትሪው ላይ ለመስራት በውጭ ዓለም እጅግ በጣም ትላልቅ ማሽኖችን ይፈልጋል በውጭ ዓለም ላይ ምክንያቱም ስራው በጣም ከባድ ነው ሬንደር ለማድረግ የተለያዩ ነገሮችን ለመስራት የተጠቀምባቸው እቃዎች በጣም ከባባድና ትላልቅ የሚባሉ አይነት ነውና ባንተ አቅም በውጣት አቅም እንዴት ልሰራዎች አልክ? አዎ እኔ ልሰራው የቻልኩበት አቅም ኖሪን ሳይሆን ባሉኝ ኮምፒውተሮች የመስራቱ ከፍተኛ ጉጉት አለኝና ኮምፒውተሮቹ ጥሩ አቅም ባይኖራቸው አንዳንድ ዘዴዎችን እየተጠቀምኩኝ ነው የሰራሁት በብዙ ኮምፒውተሮች ነው የሰራሁት ሬንደር የሚደረግበት ሰዓት ላይ ለምሳሌ ብዙ ኮምፒውተሮች ተጠቅሜያለሁ በኔትወርክ ያያያስኳቸው አንድ ኮምፒውተር ብቻውን ሊሰራው የማይችል በብዙ ኮምፒውተር እንደ አንድ አስቦ ሬንደር እንዲያደርግልኝ በሱም ተጠቅሜያለሁ ብዙ እንትኖች አሉት ብዙ ፈተናዎች አሉት ኮምፒውተሮቹ ብዙ ጊዜ የምጠቀምባቸው ላፕቶፖች ናቸው ሬንደሪንግ ላይ እና የሁሉም ላፕቶፖች ባትሪዎች ይሞታሉ መብራት በሚቋረጥበት ሰዓት ፋይሎች ኮራፕት ያደርጋሉ የመሳሰሉት ግን ባለኝ ኮምፒውተር የተወሰኑ ፓርቶችን እየሰራሁኝ ለዚህ አድርሽዋለሁ ማለት ነው ሁለቱን ስራዎች መጀመሪያ ያያየናቸው ሁለቱን ስራዎች ማለት ነው ለመስራት ምን ያህል ጊዜ ፈጀብህ ከዛ ጋር ያየዘምን ተመልስልኛለ እንደው አሁን ለስሜት ነው የምትሰራው ወይንስ ደግሞ ገብ ያገኘህበት ነው ማለት ሙያው ይከፍላል ብለ ታስባለ ይደካመን ያህል የመጀመሪያው ስራ የፈጀብኝ ወደ ሁለት ወር ከአካባቢ ነው የፈጀብኝ የመጀመሪያው ስራ እንደ መጀመሪያነቱ እንደገና ደግሞ ከለሩም ብዙ ጥሩ አልነበረም እንደ መጀመሪያ ስራነቱ አንዳንድ ያስቀሯቸው ከኮምፒውተሩ አቅም አንፃር ያስቀሯቸው አንዳንድ ፓርቶች አሉት ከለሩ ጥሩ ስላልነበር የተወሰኑ ነገሮች አሳንሼ ባለው አቅም ስለሆነ ሁለት ወር አካባቢ ፈሽቶብኛል የሁለተኛው ስራ ወደ 3 ወር አካባቢ ነው የፈጀብኝ እሱም በሱ ከዛኛው በጣም ከፍ ያለ ነው ካለር ኳሊቲውም የነበረው የስቶሪ ፍሎም ስቶሪው የታሪኩ መያዝ ያለው መልእክት ባላይነት ይዘቱን ጠብቆ ስለተሰራ ያን ያህል ጊዜ ፈሽቶብኛል ተመልካቾቻችን እንግዲህ ዛሬ ሰመረ አዲስ ሰርፕራይዝ አለው ምንድነው ቀደም ሲል እኔ በዩቲዩብ ላይ የሱን ስራዎች አይቼ ወደዚህ ፕሮግራምም ለማበረታታትም ለማድነቅም ወደዚህ ፕሮግራም ለመጋበዝ ባሰብኩበት ሰዓት ከተገናኘን ቆየት ብለን ነበር ፕሮግራም እስክናስተካክል ማለት ነው ወደዚህ ፕሮግራም ለመጋበዝ እንደፈለኩ ነገርኩት እናም አንድ ሰርፕራይዝ ይዞልን የመጣው አብረን ነው የምንከታተለው በቅርቡ ካወጣው አዲስ አልበም ላይ
ሽክ ብለሽ የተሰኘውን የሬጌ ሙዚቃ ያው በፊቸሪንግ ጃሉል አለ ለመጀመሪያ ጊዜ በ3D የተሰራ ሙዚቃ ቪዲዮ ክሊፕ ማለት ይችላል ማለት በደንብ በተደራጀ መልኩ ሙሉ ለሙሉ በጣም በጥራት የተሰራ የ3D ኳሊቲውም እጅግ በጣም በፉል ኤችዲ የተሰራ ኳሊቲ ይዞልን ነው የመጣው ያው ሰርፕራይዝ ያረጋናል ማለት ነው የክሊፑን ሙሉ ስራውን በፕሮግራማችን መጨረሻ ላይ ተመለከታላችሁ ሁላችሁም ጠብቁ የትም አይደለም የሰመረን የ3D አኒሜሽን በተደራጀ መልኩ ለመጀመሪያ ጊዜ በአገራችን የተሰራ የሙዚቃ ቪዲዮ ነው ማለት ነው ዘፈኑ የኔ ነው በፊቸሪንግ ጃሉድ አለ መጨረሻ ላይ ታዩታላችሁ እንደው በዚህ የቪዲዮ ክሊፕ ዙሪያ ለመነጋገር ያህል የተወሰነ እንዴት እንደሰራው ለመነጋገር ክሊፑን በጥቂቱ ተመልክተን እንመለስ ይሄንን ቪዲዮ سنመለከት ምን ያህል ጊዜ ፈጀብህ ያስራሉን ሂደት ደሞ ነገርኝ አስቸጋሪ ነገሮችም ካሉት በዛው ነው ቀውስቲ ከተመረቃጆች ጋር እንስማው እስቲ ይሄኛውን ስራ ሰራ በአጠቃላይ ወደ 4 ወር አካባቢ ፈጅቶብኛል ይሄን ያህል ወር የፈጀበት ምክንያት ብዙ ነገሮች አሉ ያው ስራው በጣም ካለርፉል የሆነ ስራ ነው አገርኛ ይዘቱን ጠብቆ ነው የተሰራው በቴክኒካል አኳያ በመንመለከት በሰዓት አንድ አኒሜሽን ለመስራት አጭርም ሆነ ረጅም የሚያስፈልጉ የራሱ የሆነ የስራ ሂደቶች አሉት ከበጣም ረጅም የሆነው የሆነውም አጭርም የሆነው የራሳቸው ህግ አላቸው ከህጉ ጭኬድ ያው በጊዜም ላጨርስ ይችላል ያሰብከውን ታርጌትም አትመታም በዚህ አኳያ ከመጀመሪያ ጀምሮ ስክሪፕት ይጻፋል እንዴት ከተጀምሮ እንደሚያልቅ መሃል ያሉት የታሪክ ሂደቶች እያንዳንዱ ስክሪፕት ይወጣል ልክ በሱ ላይ ከተስማማ በኋላ ወደ ስቶሪቦርድ የሚባል ፓርት አለ ስቶሪቦርድ ላይ እያንዳንዱ ሲኩዌንስ በስዕል ይሳላል ማለት ነው ስዕሎቹ አክሽኖቹ ለየብቻ ይወጣሉ በቁጥር ይወጣሉ የሚፈጅባቸው ሰከንዶች ሊሆን ይችላሉ ደቂቃዎች እያንዳንዳቸው ይጻፋሉ ከዛ በኋላ ሌላ ትልቅ ፓርት የሚባለው እንደ ስቶሪቦርድ ከስቶሪቦርድ በኋላ ቀጥለን የምንገባበት አኒማቲክስ የሚባል አንድ ፓርት አለ አኒማቲክስ የሚባለው ሞዴል ያረግናቸው ካራክተሮች ሊሆን ይችላሉ ወይ ደግሞ ታሪክ ውስጥ ያሉት ካራክተሮች በእነሱ አምሳያ ራሳቸውን ባይመስልም በእነሱ አምሳያ የካሜራ አንግሎቹን እንቅስቃሴዎቻቸውን እምናይበት የስቶሪውን ፍሎ ወይም ደግሞ ፍሰቱን እምናይበት ደረጃ አለ ማለት ነው ልክ አኒማቲክሱ እንደጨረስን ወደ አኒሜሽን ፓርት ከመግባታችን በፊት ያው እዛ ታሪክ ውስጥ ያሉት ዋና ዋና ካራክተሮች መሆኑ እያንዳንዱ ኢንቫይሮንመንቱ ሞዴል መደረግ ይጀምራል ማለት ሞዴል ማለት ያ አኒሜሽን ውስጥ ሌላ ዓለም ነው የምንፈጥረው ኮምፒውተር ውስጥ ማለት ነው ልክ ውጪ እዚ ምን ነው የሆነ ዓለም 3D ላይ እንደዛ ነው ሌላ 3D የሆነ ዓለም እንፈጥራለን ፀሐዩም ሁሉም ነገር መሬቱም ሁሉም ነገር ይሰራል ማለት ነው ልክ ያኛው ፓርት ላይ ሞዴል መደረግ ሲጀምር አካባቢ ሞዴል ይደረጋል እዚኛው ክሊፕ ላይ እንዳለው ጋሪው ፈረሱ ላይ ያሉት ጥቃዎች እያንዳንዱ ቁልፉ ላይ ቀርም ማለት ነው ሁሉም ነገር ሞዴል ይደረጋል ማለት ነው እሱ ከተፈጠረ በኋላ ወደ ከለር ወደ መስጠት እንሄዳለን ማለት ነው ከዛ በኋላ ከሞዴሊንግ በኋላ ወደ ቴክስቸሪንግ የሚባል የስራ ሂደት አለ ልክ እዛኛው ላይ ስንገባ ቀለም እንሰጣቸዋለን የሚለብሱት ልብስ የሚያረጉት ጫማ ከለሩ የፀጉራቸው ቀለም የአይናቸው ኢቭ ጺማቸው ሁሉ ነገር ማለት ነው ልክ ጺማቸው ባላን እንጂ አዎ ጺማቸው እሺ ያንዳንዱ ነገር ይሰራል ማለት ነው ልክ እሱ ፓርት ካለቀ በኋላ አሰሪ ሰው ካለ አሰሪ የሚገመግምበት ሰዓት ይሆናል ልክ ተስማምቶበት ጥሩ ናቸው ካራክተሮቹ ቀጥልበት ከተባለ ወደ ሌላኛው ሂደት እንሄዳለን
ግን እዚህ ሁሉ ሂደት ውስጥ ከመሄዳችን በፊት አንድ ፓርት አለ ካራክተሩ ምን አይነት ካራክተር ነው ይባላል ትክክለኛ ካራክተር ወይ ደግሞ ሪያሊስቲክ የሚባል ካራክተር አለ ራሱን ለምሳሌ አንተ ራስን የሚመስል ግዴታ ሁሉ ነገር በቃ ሪያሊስቲክ እዚህ ምን ነው ነገር የሚመስል ፓርት አለ ወይ ደግሞ ካንተ የሆነ ፓርትን ወስደን የራስ ዓለም ውስጥ ደግሞ ያንሰው የራስን ገጸ ባህሪ ተሰራዋለ አዎ ተሰራዋለ ካርቱን ይሽ አርገከው ወይ ጆሮን ትልልቅ ታረጋዋለ ወይ ደስ ያለን ፓርት ቀያይሮ ወይ ፈኒ እንዲሆን ታረጋዋለ ወይ ብቻ አንተ እንምትወደው አይነት ታረጋዋለ በአጋጣሚ ይሄኛው ስራ ላይ የተጠቀምኩት በሁለቱ መሐከል ያለ ነው ክክለኛውንም እንዳይመስል ካርቱንሽ ካራክተር የሚባሉትንም እንዳይመስል መካከለኛው ላይ ያለው አርጊን ይሰራውት ማለት ነው እኔና ጃሉድን ነው የሰራው እንደ ካራክተር ያ በዋናነት ማለት ነውና የማንፊት ቀለለህ ግን መስራት ለመስራት የጃሉድ ፊት ቀለኛል ለምን የጃሉድ ፊት የቀለለኝ ምክንያት ያንዳንድ ሰው የፊት አቀማመጥ ይኖራል በተፈጥሮ ራሱ ካራክተር ነገር ነው አይደል ጃሉድ አዎ ፊቱ ራሱ ካራክተር ነው እንዲዝም ብለ ሰጣየው አዎ ያመቻል ላይክ መጀመሪያ ስዕል ፓርት ላይም ስገባ የሱን ፓርት ነበር መጀመሪያ ላይ የሳልኩትና በጣም ቀለለኝ እና ደሞ ለየት የሚልም አንዳንድ ፓርቶች ይኖሩታል ለምሳሌ ኮፊያው ምናምን ጺሙ አቀማመጥ በቃ አፉ አቀማመጥ ያመቻል ለአኒሜሽንና እሱ ቀለኛል መጀመሪያ ከዛን አንተ ቀለልከኝ እናንተ ከበድከኝ ለማንኛውም በጣም ነው የምናመሰግነው በጣም ነው ማመሰግነው ነኝ እንግዲህ ያለቀውን ነገር አብረን ነው እናየው በተወሰነ መልኩ ከማለቁ በፊት ነበር ያየሁት በፕሮግራማችን መጨረሻ ላይ ለመጀመሪያ ጊዜ በጆሲ ኢን ዘ ሃውስ ላይ ሽክ ብለሽን በ3D አኒሜሽን የተሰራ ክሊፕ ተመለከታላችሁ ማለት ነው በእውነት ይሄንን ስራ ስላበረከትክልን እናመሰግናለን ሌሎችም የተለያዩ ክሊፖችና ማስታወቂያዎችም ላይ እንደምናይ ተስፋ እናደርጋለን ስለነበረን ቆይታም ስለስጦታም እጅግ አድርገን እናመሰግናለን በመጨረሻ ማለት የምትፈልገው ወይም ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህና ካንተ ጋር ያለኝን ቆይታ ልጨርስ በመጨረሻ ማለት የምፈልገው ነገር ያው ይሄንን ምድል ሰጥተህ ስላቀረብከኝ አመሰግናለሁ ሌላ የምናገረው ነገር ቢኖር ትንሽ ስለ አኒሜሽን እናገር የምፈልገው ፓርት አለ ስራው ትንሽ አድካሚ ነው እና የሚፈጅብን ጊዜና የምናገኘው ነገር ትንሽ አገራችን ስላልተለመደ ትንሽ አንዳንድ ሰው አስተሳሰባቸውን ቢቀይሩ ይህን ፕሮግራምም ይመለከታሉና ወደፊትም ምን ያህል አድካሚ እንደሆነ ያዩ ስለሚመጡ በእርግጠኝነት አንተ ጅማሬህ ነውና ወደፊት ትልቅ ደረጃን ደርሰህ እንደምናይ ትልቅ የራስህ ትልቅ ስቱዲዮ ሰርተህ በጣም ትልቅ የሆነ ስራዎችን ትሰራለህ የሚል እምነት አለኝ እንግዲህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ሰመረ እኔም አመሰግናለሁ ሳክብራችሁ ስለጠራችሁኝ ክብራትና ክብራን ተመከታችን ስትካተሉት የነበረው ከሰመረ ጋር የነበረን ቆይታ ነው ከሰመረ ጋር እንግዲህ በነበረን ቆይታ የተለያዩ የ3D አኒሜሽን ስራዎችን ተመልክተናል በፕሮግራማችን መጨረሻ ላይ ቃል እንደገባ ነው ፕሮግራማችንን ስናጠናቀቅ ሽክ ብለሽን ለመጀመሪያ ጊዜ በጆሲ ኢን ዘ ሃውስ ላይ ተመለከታላችሁ በ3D የተሰራ በሰመረ የተሰራ የሙዚቃ ቪዲዮ ክሊፕ ነው የምትመለከቱት ማለት ነው በጆሲ ኢን ዘ ሃውስ ላይ ያላችሁን አስተያየት በ89 ላይ SMS አድርጉ በፌስቡክ አድራሻችን ጆሲ ኢን ዘ ሃውስ ሾ ሚሊዮን ላይክ አድርጉ በሰፈሩ ሁኑ ጥያቄዎቻችሁና መልእክቶቻችሁን ለኔ አድርሱ የዛሬውን ጥያቄ ላስተዋውሳችሁ ለጥያቄው መልስ ከሚሰጡን ተመልካቾቻችን መካከል 5 ተመልካቾች ለበዓል 5 በግ ለእያንዳንዳቸው አንዳንድ በግ ጆሲ ኢን ዘ ሃውስ ሾ ያበረክታል ማለት ነው ጥያቄው ይመስላል ከረፍት በኋላ ተመልሰን እንገናኛለን በከረፍት በኋላ የምንገናኘው ከስቱዲዮ ወጣ ብለን ያዘጋጀነው አንድ ፕሮግራም አለ እሱን ተከታትለን እንመለሳለን አው ያለ ነው እኔ ለልመና አለበረ ምን ይሰራው ተው ጀምበሬ ጋሽ ጀምበሬ ተውና ተው እንደምን ዋላችሁ? እግዚአብሔር ይመስገን። እንዴት ናችሁ? ጆሲ እንዴት ናችሁ? እንደምን አምሮባችኋል? እንዴት ናችሁ? እንተያ እንደምን እንዴት ናችሁ?
አሎ እግዚአብሔር ይመስገን። ሰላም ነው? ደህና ነኝ። ደህና ነኝ። እንደምን ሰላም ነው? በጣም እዛ ቦታ ላይ ይሻልኛል። የተለመደችው ላይ ማላችሁ። እሺ እንዴት ናችሁ? አለን እግዚአብሔር ይመስገን። ናችሁ ሰላም ነው? ሰላም ነው። እንዴት ናችሁ? እንዴት ነው? ታዲያስ? ደህና ነኝ። በጣም ጥሩ ነው ያለው ጋር ነው። አዎ መነጸለም አለ። አዎ ደህና ደህና ነው። ደህና ነኝ። አሁን ደህና ነኝ። በጣም ደህና ነኝ። ጥሩ ነው ያለው። አዎ አዎ በጣም እግዚአብሔር ይመስገን። እድሜ ላንተ እድሜ ላንተ እንጂ እኛ ምን ጎደለብን ብለን ብዙ ጓደኞቻችን ይልኩልናል፣ ይጠይቃሉ ሁልጊዜ። እግዚአብሔር ይመስገን። ሰላም ጤና ስጥልኝ። ክብራትና ክብራን የጆሲን ዳሃውስ ሾው ፕሮግራም ታዳሚዎች፣ እንግዲህ ቀደም ሲል ሁለት ፕሮግራሞችን ተካትናል። በክፍላንና በክፍል ሁለት ፕሮግራማችን እንደነገርኳችሁ ክፍል 3 ፕሮግራማችን ላይ ከስቱዲዮ ወጣ ብለን የምናሳያችሁ ፕሮግራም አለ ብለን ነበረ። ዛሬ የምንገኘው ባለፈው ትዝ የሚላችሁ ከሆነ እርግጠኛ ነኝ ሁላችሁም ትዝ ይላችኋል። ባሳለፍነው የገና በዓል ልዩ ፕሮግራማችን ላይ ዘመድ ጥየቃ መተን ነበረ። እንግዲህ ዘመዶቻችንን ድጋሚ ልንጠይቅ መተናል። ዛሬ ለየት ያለ ፕሮግራም አለን። የአርቲስት ጀምበሬ በላይ ቤተሰቦች በምን ሁኔታ ላይ እንደሚገኙ፣ ምን ለውጦች አሉ የሚለውን አዲስ ነገር ይዘን እንመጣለን ብለን ነው እንግዲህ ወደ መኖሪያ ቤታቸው በድጋሚ የመጣ ነው። ፕሮግራሙን ከታየ በኋላ በርካታ ሰዎች ልባቸው ተነክቶ በጣም በከባድ ሀዘን እንግዲህ ፕሮግራሙ በታየበት ጊዜ ሁሉም ኢትዮጵያ ከዳር እስከ ዳር በውጭም ዓለም የሚኖሩ ወገኖቻችን እኚህ የምንወዳቸው የጥበብ ሰው ትልቅ አባት በዚህ ሁኔታ ላይ መገኘታቸው እጅግ በጣም አሳሳቢ ነው በሚል በጣም ከባድ ሀዘን ተሰምቷቸው ነበር እና የተለያዩ ሰዎችም እናንተን ማግኘት ፈልገው በቀጥታ ለማገናኘት ሙከራ አድርገን ነበር እና እንደው ከበዓሉ በኋላ እናንተ በቴሌቪዥን ከታያችሁ በኋላ ያለውን እስቲ ለውጥ ምን ተገኘ? እንደው በቤታችሁ ውስጥ የተገኘ እንደው የተሻለ ነገር የምትሉት ነገር ካለ እስቲ እንዴት ነው ለውጡን ንገሩኝ። እስቲ ለውጥ አለ፣ በጣም ለውጥ አለ። ብዙ የማናቃቸው ጓደኞቻችን፣ ተራርቀን የምንኖር ጓደኞቻችን እኛ ላይ በመድረስ እዚህ ለእኛ በመላክ ጓደኞቻቸውን በመላክ ሁሉን ነገር አድርገውልናል እና ሁሉን ነገር ያላደረግልን ነገር የለም። ስጦታውን ሁሉንም ሰጥተውናል። እግዚአብሔር ይቅር፣ እግዚአብሔር ይባርካቸው። ሁሉንም ባርከው፣ ሁሉንም አዎ ባለፈውም እንግዲህ ፕሮግራሙ ከታየ በኋላ የዋጋ የአይን ሕክምና እኔ ጋር ደውለው ነበርና ያው እንድትገናኙ አድርገን ነበር። አዎ አዎ ሕክምናም አድርጋልጋችሁ። አዎ አዎ መነጽሩን አጣው። መነጽሩም ከዛው ነው እኮ የመጣው ነው አይደለ? አዎ አሁን በደንብ ይታያል። አዎ አሁን በደንብ ነው፣ በደንብ ነው። አዎ እንደው እስቲ እርሶስ ደግሞ ይንገሩኝ እስቲ። ልጃችሁም ይኸው ባለፈው በጣም ታሞ እንደዛ ተሰቃይተን የነበረው ይኸው በሰላም ቁጭ ብሎ እግዚአብሔር ይመስገን። አንተን የሰጠንን አምላክ ክብር ምስጋና ይግባውና በአንተ የተነሳ ነው የሁሉ ነገር ለመሆን የቻለ በእውነት። ስለዚህ እግዚአብሔር ለሁሉም እንደው ላደረገልህ ሁሉ እግዚአብሔር ክብር ምስጋና ይግባው፣ እድሜና ጤና ይስጣቸው። በቤታቸው ምንም አይነት ነገር አይምጣ፣ በደስታ በዓለም ይኑር። ሁላችሁንም እግዚአብሔር ይጠብቃችሁ፣ በክፉ ነገር ይሰውራችሁ። አሜን። እንግዲህ ዛሬም ያው ስንመጣ ምክንያት አለን። በርካታ ሰዎች ቀደም ሲል የተናገርኩት በጣም አዝነው ሁሉም የተቻላቸውን ለማድረግ ሙከራ ሲያደርጉ ነበር እና ዛሬም ስጦታ ይዘንላችሁ የመጣ ነው እና እሱን ላስረክባችሁ ነው። ደግሞ በቀጣይነት ደግሞ ያለውን ነገር እናያለን። እንግዲህ በቀጣይነት እንግዲህ የሰላሳ ሺህ ብር ስጦታ በጠቅላላው ለቤታችሁ መጥቷል። ኤፍሬም ግሮሰሪ እና ጓደኞቹ እንግዲህ ያው እዚሁ አጠገባችን ያለ ወጣት ነው። ከጓደኞቹ ጋር እዚሁ ሰፈር ሆነን ቤት እሳቸው ይቸገራሉ ብለው ያው እሱም የሚለው ነገር ይኖራል ብዬ አስባለሁ።
20 ሺህ ብር ከጓደኞቹ ጋር አዚው በግሮሰሪ ከሱ ጋር የቀር የሚቀርቡትን ሰዎች አስተባብሮ 20 ሺህ ብር ያው በስጦታ አበርክቷል ከኤፍሬም ግሮሰሪ ማለት ነው። በተጨማሪም ደግሞ ከካናዳ ኤድመንተን ቹቹና ጓደኞቹ እንደው ሻይ ሲጠጡ ቁጭ ብለው እንደው ለምን ወገኖቻችን እናስብም ብለው በተወሰነች ነገር አዋጣው 5000 ብር። በተጨማሪም ፖሊስ ከበባ አካባቢ አንዲት እህታችን ስሟን እንድጠቀስ አልፈልግም በእውነታው በጣም አዝና 5000 ብር በጠቅላላው 10000 ብር የነኚህ የተለያዩ ሰዎች ስጦታ በጠቅላላ አንድ ላይ 30000 ብር በስጦታ እንግዲህ ለእናንተ ተበርክቷል ማለት ነው። ጋስቸምበር ምን ተሰማስቲ? በጣም ነው የሚሰማኝ በጣም ነው የሚሰማኝ በእውነት በጣም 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 አመሰግናለሁ በጣም አመሰግናለሁ። ምን ልበልህ እኔ እንደው በጣም እግዚአብሔር ይስጥልኝ ለሰጡኝ ሁሉ ይስጥልኝ እግዚአብሔር የሰጡኝ ሁሉ ይጠብቅልኝ እግዚአብሔር ከክፉ ነገር ሁሉ ይጠብቃቸው እግዚአብሔር ይስጥልኛ ምን እላለሁ እርሶስ ምን ይላሉ? እኔም እንደዛው እግዚአብሔር ይስጣቸው ደግሞ ሁሉም ለሰጡን ብያሰብኝ ተናገረኝ ነው። አሁንም ኤፍሬም ልጆቼን ይባርክልኝ ስራ ይባርክልኝ ባለቤትህን አውሎ ያግባል እድሜና ጤና ይስጥ ይህንን አስበው ስላደረክልን እግዚአብሔር ደግሞ ለአንተ ያስብል። እንግዲህ ጓደኞቹም አሉ እዚህ ያው ጋሽ ተሬ ሁልጊዜ ባለባቸው ጋሽ መላሽም አለ። ባለፈው በነበረው የገና በዓል ፕሮግራም ላይ ሁላችንም ያው በዓልን አብረን አሳልፈን ያው ከሀዘኑም ከደስታውም ጋር አብረን ነበርና ዛሬም እንደ አይነት ደስታ ሲኖር ደግሞ እንደው እናንተም ብትገኙ ብዬ ነው። እንደው የተሰማችሁ ነገር ካለ ዛሬ በተደረገው ነገር አንዳንድ ነገር ተጫጭሩ ጣልጣል አድርጉ። ትልቅ ደስታ ነው የተሰማኝ በእውነት የሁሉ ምክንያቱ አንተ ነህ። እግዚአብሔር ይባርክ ነው የምንለው። ይሄ ብቻ ሳይሆን ብዙ ሰዎች እየደወሉ እንደውም በአጋጣሚ እውነቴን ነው መርቅልን እንዴ ልናገኙ እንችላለን የሚለው ይሄው ውጤቱ እዚህ ላይ ታየዋለህ። በጣም ትልቅ ነገር ነው። ዋጋም ሆስፒታል ይዤው ሄጄ የተደረገለት እንክብካቤ አይደለም በእውነት እኛ ባንተም እኔ እንደውም በሱ ምክንያት እኔ ራሴ ህክምና አገኘ ሙሉ ህክምና ነው እኔ እናረሳውም በአጋጣሚ ዋጋና መሰግናለሁ እና ትልቅ ደስታ ነው የተሰማኝ። እንግዲህ ከዚህ ወዲህ እኔ እሱ ጨርሶላል እግዚአብሔር ይስጣችሁ ነው ወደፊትም ብዙ ሰዎች የሚጠይቁ ተስፋ ያለ የሰጡን ሰዎች አሉ እና በጣም ትልቅ ደስታ ነው የተሰማኝ። ውጤቱን እዚህ ማየታችን የሁላችን ደስታ ነው። እግዚአብሔር ይስጥ ነው የምንለው። እሱንም እግዚአብሔር ጤና ይስጠው። ሌላ ምንም ነገር የለም። እሺ ኤፍሬምስ ነው ጆሲ ቲንክ ዩ አንተ በኩል ሄበ መሆኑን እናንተም ማለትም ያን ዚህ ያለን ይሄ ሁሉ ነገር ያላውቅም አልሰማሁም ነበር ዋላ እንትን ያልኩትም አገኛቸዋለሁ ወይ ስራ ስለሚገዛ ዝም የሰላም ያልኩት ነበር ማለት ያለውን ችግር በዛ ይችም እንትን ማለት በአንተ በኩል ሌላውን እንትን ለማለት በጣም አመሰግናለሁ። ጋሽ መላሽ ብትለው ነገር አለ? እኔ አሁንም እግዚአብሔር ይስጥ ነው። በጋጀንበሬ ብቻ አይደለም ብዙ የተረሱ ሰዎች እኔም እንድዳበሱ አድርገናል። እንዲታዩና ሰው ተደበቁ ሰዎች ወጥተው እዚህ ደረጃ ላይ እንደርሳት ይሰራና እግዚአብሔር ይስጥ መሰሰውን እግዚአብሔር እንዴት ብሎ እንደማመስገን አችልም። እኔ እሱን ውለታ እግዚአብሔር ነው የሚችለው መላሹ እሱ ነው። እውነት የኔን ነገር ለእሱ ነው እንጂ ሌላ ማን እንትን ብሎ ማንም የሚያውቅ አይችልም። ያሁን ኤፍሬም እንኳን እዚህ ቁጭ ብሎ ምንም የሚያውቀው ነገር የለም። ልጁ እንደዚህ መታመሙን ምን ማለቱ ምንም የሚያውቅ ነገር የለም። ግን ይኸው እንደዚህ አሁን እናንተ በገለጽክበት ጊዜ ነው እሱም እንደዚህ ይሆን እንግዲህ ተባብጦ እንዲህ ለማድረግ የቻለው እና እግዚአብሔር ሁሉም እንግዲህ ይጠብቅ መድኃኒዓለም ከክፉ ነገር ሰውሮ ለእሱ ብቻም ሳይሆን በእውነት ነው የምለው ለተቸገሩ በጠቅላላ እግዚአብሔር ያቆየ ነው። ሳብ ብዙ ነው እና እግዚአብሔር ያቆየ ለእሱ ብቻ አይደለም ወደፊትም ብዙ እንደምትሰራ ተስፋ አለን። እውነቴን ነው የምልህ ዋናው ለአንተ የምንመኘው ሁላችንም ሙሉ ጤንነት ነው። ሙሉ ጤና ይስጥህ። አንተ ጤና ማለት የሁላችን ጤና ነው የሁሉ ሰው እነዚህ ጤና ማለት ነው እና እግዚአብሔር ይጠብቅህ። በቃ ሌላ የምንለው ነገር የለም። ከምስጋና በላይ ምንም ነገር የለም። ጥሩ ነገር ነው እግዚአብሔር ለጥሩ አስቀምጦሃልና ጥሩን እግዚአብሔር ይስጥህ ነው ማለት ነው በበኩል። እንግዲህ ያው ተመካሮቻችን እንደተከታተላችሁት ዛሬ በአርቲስት ጀምበሬ በላቤት ተገኝተን በድጋሚ ለመጥየቃ አካሄደናል።
የ30 ሺህ ብር ስጦታ ይዘን ነበር የመጣነው። ያው ሁሉንም እናመሰግናለን ይሄን ላደረጉ ሁሉ። ሌሎቻችንም እንግዲህ ያው ኢትዮጵያዊነት ማለት መረዳዳት መተጋገዝ ነው። ከራስ አልፎ ለሌላው ሰው የምንኖር ባህላችን እናዳብር ነው መልእክት የማስተላልፈው። ያው በቴሌቪዥን ሾው ብቻ ቴሌቪዥን ላይ የታየ ለፕሮግራም ከመስራት ባለፈ የሰዎች ያሉበት ሁኔታ መከታተልን ማየት እንዳለብን ለማሳየት ነው እንግዲህ ዛሬ ምረዝ ልንጣ ነው። የነበረን ቆይታ በጣም ጥሩ ነው፣ ደስ ይላል። ያው ቡና እየተፈላልን ስለሆነ ቡናችንን እንጠጣለን እንግዲህ ፕሮግራማችንን እንጨርሳለን ማለት ነው። ስለነበረን ቆይታ እናመሰግናለን። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ያንን እንጂ ማመስገን አለብን። አዎ እንግዲህ ከሆነ አይቀር እኔም ካሁን በፊት የሰራኋቸውን ቲያትሮች ያን ስጠይቀኝ ብዙም አላነጋገርኩ ነበረ ብዙም እና ከዛ ወዲህ አግኝቻቸዋለሁ። አዎ ጽፌያቸዋለሁ። ረስተሃቸው ነበር እኮ ያኔ። አዎ እነዚህም ደግሞ ብዙ ናቸው። እነዚህ ናቸው እነሱን እንጠራቸው ነው። እስቲ ንገረን። እኔ ላንብብልህ እንደጋችሁ። እሱ ያንበብ። እሺ እሺ። ከዚህ ጀምሮ ምንድን ነው የሚለው? ይሄ ማማሙ ነው የሚለው። ሰማህ ማሙ? ሰማህ ማሙ። አዎ። ኦቴሎ? አዎ። አኒባል? አዎ። አማቹ? አማቹ ነው። ተማቹ? አዎ። ተማቹ? ሚስጥረ ቅዳሴ? አዎ። ቴዎድሮስ እና ለሰው ሞታነሰው? ለሰው ሞታነሰው? አዎ። ከዛ ደግሞ አሉላ አባነጋም አለ። አዎ። አው በስድስት ወርም አለ። አዎ። አንድ አመት ከአንድ ቀን አው የሚልም አለ። በጣም በርካታ ናቸው። በጠቅላላ ዚጋ 28 ያህል ናቸው እኮ። አው እንግዲህ የተለያዩ ነገሮች ነበሩ እኮ። ከዛ በኋላ በደንብ በዝርዝር ጻፍካቸው? አው እያስታወስኩ ነው። አው ከነ ተናቸው ሲቀርቡ እነዚህ የተለያዩ ናቸው በሙሉ። አው ብዙ ናቸው 28። አው በጣም በርካታ ራሱ የጤንነት ምልክት ነው እኮ። አው አሁን በደንብ ጤንነት በደንብ የተመለሰ ነው እኮ። አው አው ጤንነት ምልክት ነው። አየህ። አው እሺ። ጆሲ ኢን ዘ ሃውስ ሾው በሶስት የተለያዩ ፕሮግራሞች የአንድ ሰዓት ቆይታ አድርገን ተመልሰናል። እንግዲህ በክፍል አንድ ፕሮግራም ላይ ድምጽ የማስመሰል ትልቅ ችሎታ ያለውን ወጣት ይዘን ቀረብን። በክፍል ሁለት ደግሞ በ3D አኒሜሽን ስራዎቹ ዞልን የመጣውን ወጣት ይዘንላችሁ ቀረብን። በክፍል ሶስት ፕሮግራማችን ደግሞ ከስቱዲዮ ወጣ ብለን ለየት ያለ ፕሮግራም አቀረብንላችሁ ማለት ነው። አሁን ፕሮግራማችንን ልናጠናቀቅ የቀሩን ጥቂት ደቂቃዎች ናቸው። በመጨረሻ ቀደም ሲል ቃል እንደገባ ነው ሽክ ብለሽ የ3D አኒሜሽን የመጀመሪያውን የሙዚቃ ቪዲዮ ክሊፕ ለመጀመሪያ ጊዜ በዚህ ፕሮግራማችን ላይ ትከታተላላችሁ። እንደተለመደው ሁሉ ቤቱን እንደዚህ ውብ አድርገው አሳምረው የማብሰያ ስፍራውንም ቆንጆ አድርገው ሰርተው ፈርኒሽድ ያደርጉልን ዲዛይን ሪፐብሊክን እናመሰግናለን። ባለባበስ እንደዚህ ሽክ የሚያደርገኝ ሴሌብሪቲ ስታይሊስት የመሆን አመሰግናለሁ። ሳምንት በተመሳሳይ ፕሮግራም አዲስ እንግዳ ይዘንላችሁ እንቀርባለን። የዛሬውን ፕሮግራም ከማጠቃላችን በፊት ጥያቄውን ላስታውሳችሁ። ለጥያቄው መልስ ከሚሰጡን ተመልካቾቻችን መካከል አምስት ተመልካቾች ለበዓል አምስት በግ ለእያንዳንዳቸው አንዳንድ በግ ጆሲ ኢን ዘ ሃውስ ሾው ያበረክታል ማለት ነው። ጥያቄው አድርጉ። ባሳለፍነው ሳምንት ለጠየቅነው ጥያቄ ምላሽ ከሰጣችሁ በርካቶች መካከል አንድ ተመልካች ስጦታ ተበርክቶለታል። ሳምንት በተመሳሳይ ሰዓት እንገናኛለን። በፕሮግራማችን መጨረሻ ላይ ቃል በገባነው መሰረት ሽክ ብለሽን እንካተላለን። ሳምንት እስክንገናኝ ሰላም ሁኑ።